ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫዎች ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ ሰብስክራይብ፣ ሼር እና ላይክ በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የኤርትራና የኢትዮጵያ አምባገነን መንግስታት ሙሉ ኃይሎቻቸውን በመጠቀም በትግራይ ላይ የመጨረሻ ያሉትን ማጥቃት መክፈታቸው የትግራይ መንግስት ማዕከላዊ ኮማንድ አሳወቀም። ወደ እናንተ የምናደርሰው ቀዳሚው መረጃችን ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመር ከብልጽግና ባለስልጣናትና ከትግራይ መሪዎች ከአፍሪካ ህብረት ልዩ ልዑክ ኦባሳንጆና ከዓለም አቀፍ አጋሮች ተወካዮች ጋር ተነጋግረው መመለሳቸውን የአሜሪካ ውጭ ጉዳይ ሚኒስቴር አሳወቀም። በሌላ በኩል ልዩ መልእክተኛው የኤርትራ ወታደሮች የትግራይን ድንበር ተሻግረው ወረራ መፈጸማቸው ሀገራቸው አሜሪካ ሙሉ መረጃ እንዳላት ገልጿል። በዝርዝር ከምታደምጡት ሌላኛው መረጃችን ነው። የብልጽግና ኃይል እደራደራለሁ የሚለው መዝሙር ለዓለም አቀፉ ማህበረሰብ ማታለያ እንጂ ትግራይን ከምድረ ገጽ በፍጹም ሳያጠፋ ድርድር የሚባል ነገር እንደሌለም ለአምባሳደሮቹ ሰብስቦ መናገሩ ተገለጸም። ዝርዝሩን ይዘናል፣ የምናስደምጣችሁ ይሆናል። የኢትዮጵያ መሪዎች ከአምባገነኑ የኤርትራ መንግስት ጋር በመሆን በትግራይ ላይ በከፈቱት ጦርነት ላይ የፈጸሟቸውን ወንጀሎች ሆን ብሎ ያደረጉት መሆኑ የኢትዮጵያ ሰብአዊ መብት ጥሰቶችን የሚመረምር አጣሪ ኮሚሽን አሳወቀም። አብራችሁን ስትሆኑ የምታደምጡት ተጨማሪ መረጃችን ነው። የአዲስ አበባ ፖሊስ ኮሚሽን የከተማዋ ፖሊስ አባላት ወደ ጦር ሜዳ ሄደው እንዲዋጉ መወሰኑ ተገልጸም። አብራችን ስትሆኑ እነኚህንና ሌሎች መረጃዎችን በዝርዝር እናስደምጣችኋለን። መልካም ቆይታ ተመኘን። የኢትዮጵያና የኤርትራ መንግስታት ሙሉ ኃይሎቻቸውን በመጠቀም በትግራይ ላይ የመጨረሻ ያሉትን ማጥቃት መክፈታቸው የትግራይ ማዕከላዊ ኮማንድ አሳወቀም። የትግራይ መንግስት ማዕከላዊ ኮማንድ ዛሬ አመሻሽ ላይ ባወጣው መግለጫም ትግራይን ከምድረ ገጽ እናጠፋታለን ብለው የተሻረኩ ሁለቱ የኤርትራና የኢትዮጵያ አምባገነን ኃይሎች የመጀመሪያው ሙከራቸውን በጀግናው የትግራይ ሰራዊት በመክሸፉ ሌላኛው የመጨረሻ ያሉት ዘመቻ ለማሳካት ያላቸውን ኃይል ይዘው ወረራ መክፈታቸውን አሳውቀዋል። የትግራይ ሰራዊት የትግራይ ህዝብን ከፍጹም መጥፋት ለማዳን ያደረገውን ፍጹም ጀግንነትና ጽናት የተሞላው መስተንግር በጠላቶቻችን ካምፕ ላይ ፍራቻና ውዥንብር እንደፈጠረላቸው የገለጸው የትግራይ ሴንትራል ኮማንድ፣ ለዚህም ነው ጠላቶቻችን የተቀረው ኃይሎቻቸውን አቀናጅተው ለአንዴና ለመጨረሻ ጊዜም የትግራይ ሰራዊት ለማንበርከክና የትግራይ ህዝብ ደግሞ ጨርሰው ለማጥፋት አልመው ያስችለናል ያሉት ሙሉ ወረራ ያደረጉት ብለዋል። በመሆኑም ነው ከኢትዮጵያ አካባቢዎች ያሰባሰቧቸው መደበኛ ሰራዊት የአማራ ልዩ ኃይል ፋኖና ሚሊሻ ከሙሉ የኤርትራ ሰራዊት ጋር በመሆን ዛሬ ጠዋት ከተከዜ እስከ አዲ ኢሮብ የሚገኘው የትግራይ ሰራዊት ምሽግ ላይ ጥቃት ከፍተዋል ሲል ገልጿል። በተለይም ባለፉት ጥቂት ቀናት በሰለምቲና ማይ ኩሕሌ ያጋጠመው ከፍተኛ ኪሳራ ያደነገጠው ጠላት ዛሬ ከንጋቱ የአብይ አህመድ የምስራቅ እዝ ሰራዊት ከአብዛኛው የሰሜናዊ ምዕራብ ሰራዊት በተጨማሪም ሶስት የኮማንዶ ክፍለ ጦሮችና በሺዎች የሚቆጠሩም የአማራ ፋኖና ልዩ ኃይል ሚሊሻ ሲዘምቱ፣ ከኤርትራ በኩል ደግሞ በሀገሪቱ የነበረውን ሙሉ ሰራዊት ማዝመታቸውን መግለጫው አሳውቋል። እነኚህ የተሰባሰቡ ኃይሎችም በዘላንበሳ ጸሮና ራማ እንዲሁም በአደው ዓላ ሕረት ማይ ኩሕሊ ማይ ሕፁን ዝባን ምታን ሰፊ መጥቃት መክፈታቸውን አሳውቋል። የጥቃቱ ዋና ትኩረት አዲያ በመሆኑ የጠቆመው መግለጫው ትግራይ ሰራዊት በሁሉም ግንባር የተከፈተብንን ጥቃት በብቃት እየመከተ ነው ብለዋል። ትግራይ ሴንትራል ኮማንድ አባላቱ ጌታቸው ረዳ በበኩላቸው ወቅታዊ የብልጽግና ወታደራዊ እንቅስቃሴ አስመልክተው አብይ አህመድ እየወሰደው ባለው እርምጃም በግልጽ ያሳየው የኢትዮጵያ ብሔራዊ ደህንነትና የመከላከያ ብቃት ለኢሳያስ አፈወርቅ ያሳለፈው መስጠት ነው ሲሉ በይፋዊ ትዊተር ገጻቸው ላይ ምላሽ ሰጥቷል። የአብይ ኃይሎች በብዙ ግንባሮች ላይ በደረሰባቸው ሽንፈት ውዥንብር ላይ በመሆናቸው ባለፉት ጥቂት ቀናት ውስጥ ከተቆጣጠሩት መሬት ተፍረክርከው እየጠፉ በመምጣታቸው ስርዓቱ በኢትዮጵያ ውስጥ ያለውን ቦታ ለመከላከልም ምንም አይነት ስራ መሆን አቅም ስለሌለው ሰራዊቶቹን ወደ ኤርትራ እየላከ እንደሚገኝ ጠቁመዋል። የትግራይ ሴንትራል ኮማንድ አባላቱ ጌታቸው በተጨማሪም የኤርትራና የኢትዮጵያ ሙሉ ኃይላቸውን አማጠው በመጠቀም ከተከዜ ወንዝ ጀምሮ ባዲያ በወራማ ዘላንበሳ ኢረቡን ጨምሮ ባሉት ሁሉም የትግራይ ድንበር ላይ በትግራይ ህዝብ ላይ አዲስ ወረራ በማድረግ ላይ ናቸው ሲሉም በይፋዊ የትዊተር ገጻቸው ላይ ያሳውቀዋል። እነኛ የሁለት ሀገራት ሙሉ ኃይሎች በትግራይ ላይ የከፈቱትን ጦርነት የትግራይ ሰራዊት የያዘውን ቦታ ሳያስደፍር በጀግንነት እየመከተ እንደሚገኝም ነው
የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ የገለጹት። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሃመር ከብልጽግና ባለስልጣናትና ከትግራይ መሪዎች ከብሪክ ህብረት ልዩ ልዑክ ኦባሳንጆና ከዓለም አቀፍ አጋሮች ጋር ተወያይቶ ወደ ሀገራቸው መመለሳቸውን የአሜሪካ ውጭ ጉዳይ ሚኒስቴር አስታወቀም። የብልጽግና ቡድንና የትግራይ መንግስት አፍሪካ ህብረት መር ለሆነ ንግግር ዝግጁ መሆናቸውን በመግለጻቸውም በድጋሚ ያደነቀችው አሜሪካም ከሁለቱም ወገኖች ቀጣይ ተጨባጭ እርምጃ ያስፈልጋሉ ብላለች። አምባሳደር ማይክ ሃመርና የአብይ አህመድ አማካሪ የሆነችው የአሜሪካ ጉዳይ አስፈጻሚ ትሬሲ ጃኮብሰን ድጋሚ በአገረሸው ጦርነት በኤርትራ ተሳትፎና በአስቸኳይ የንግግር አስፈላጊነት ዙሪያ ከአብይ አህመድ ጋር መወያየታቸውንም ሚኒስትሩ አሳውቀዋል። ልዩ መልእክተኛው አምባሳደር ማይክ ሃመር ከኢትዮጵያ መንግስት ባለስልጣናት ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር በቀጣይ የሚወሰዱ እርምጃዎች ላይ ተገናኝተው ከተመካከሩ በኋላ መስከረም 16 ወደ ዋሽንግተን ተመልሰዋል ሲል የአሜሪካ ውጭ ጉዳይ ዲፓርትመንት ቃል አቀባይ ጽህፈት ቤት አሳውቀዋል። ከመስከረም 19 ጀምሮ በኒውዮርክ ከተማ እየተካሄደ ባለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ዲፕሎማሲያዊ ጥረቱን እንደሚቀጥል የገለጸው የአሜሪካ ውጭ ጉዳይ መስሪያ ቤት ልዩ መልእክተኛው ኢትዮጵያን በጎበኙበት ወቅት ከአፍሪካ ህብረት ከፍተኛ ተወካይ ኦሊሴጉን ኦባሳንጆ ጋር የአሜሪካ መንግስት የሰላም ሂደቱን በመደገፍ ረገድ የምታደርገውን አጋርነት በተለያዩ አጋጣሚዎች ውይይት ማድረጋቸውን ገልጿል። ልዩ መልእክተኛው በተጨማሪ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌበርንም ከተባበሩት መንግስታት ድርጅት ዋና ጸሐፊ አና ቴቴም ሌሎች ዓለም አቀፍ አጋሮችና ከባልደረቦች ጋር መገናኘታቸውን አመላክተዋል። ይህ በእንዲህ እንዳለ በናይሮቢ አዲሱ የኬንያ ፕሬዚዳንት ዊሊያም ሩቶም የሹመት ስነ ስርዓት ላይ የተገኙት ረዳት ጸሐፊ ሞሊፒ ሰላምን ለማስፈን በአፍሪካ ህብረት የሚመራ ድርድር እንዲጀመር ያቀዱት ዲፕሎማሲያዊ ጥረቶችም እንደሚደግፉ ገልጿል። አሜሪካም የኢትዮጵያ ባለስልጣናት በየትኛውም ጊዜና ቦታ ለመደራደር ዝግጁ ነኝ ብሎ ቀደም ብሎ ያወጣው የለበጣ መግለጫ ነው የትግራይ መንግስት በአፍሪካ ህብረት የሚመራ ሂደትን በመቀበል የልዑካን ቡድንን መሰየምን ጨምሮ በአዲሱ ዓመት የመስከረም መባቻ ላይ የሰጡትን መግለጫ በደስታ ተቀብላለች ሲል ነው የአሜሪካ መንግስት ያሳወቀው። ነገር ግን የብልጽግና ባለስልጣናት ከሰጧቸው የመግለጫ ጋጋታ በኋላ በትግራይ ላይ የከፈቱትን ዳግማዊ ከገጸ ምድር የማጥፋት ጦርነትና ከተሞችን ጽዋንን የማውደም ሽብር ተግባር የአሜሪካ መንግስት አላወገዘም። በእነዚህ ቃላት መሰረት የዩናይትድ ስቴትስ በቅን ልቡና ወደ ድርድር ለመግባት ከሁሉም የግጭት አካላት ተጨባጭ ክትትል ትሻለች ያለው መግለጫው በትግራይ ላይም ዳግም የተከፈተው ጦርነት አሜሪካ ስጋት ስላላት በአዲስ አበባ በሚገኘው የአሜሪካ ኤምባሲ ልዩ መልእክተኛ ሃመርና ተጠባባቂ ማስታወቂያ ትሬሲ አን ጃኮብሰን በኩል በማድረግ ከአብይ አህመድና ከምክትሉ ደመቀ መኮንን ጋር ተወያይተዋል ሲል አሳውቀዋል። የኤርትራ ሰራዊት ዳግም ወደ ትግራይ ጦርነት መግባቷና እንዲሁም ግጭቱን በዘላቂነት ለማቆም ያለመ በአፍሪካ ህብረት የሚመራ ውይይት ለመጀመር አስቸኳይ ጥረቶችን ማጠናከር እንደሚያስፈልግም ገልጿል። የአሜሪካ ልዩ መልእክተኛው ማይክ ሃመር ከኢትዮጵያ ባለስልጣናትና ከትግራይ መሪዎች ጋር ባደረጉት ውይይት በትግራይ አፋርና አማራ ክልሎች ያልተቋረጠ ሰብአዊ እርዳታ እንደሚያስፈልግ ገልጸው ሰብአዊ መብቶችን ማክበርና በሰላማዊ ዜጎች ላይ የሚደርሰውን ጉዳት መከላከል እንደሚያስፈልግ ማሳሰባቸውን አሳውቀዋል። ከአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐመድ፣ የኢትዮጵያ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስና የብሔራዊ ደህንነት አማካሪ ሬድዋን ሁሴን ጋር መነጋገራቸውን በማሳወቅ ዩናይትድ ስቴትስ ለኢትዮጵያ አንድነት ሉዓላዊነትና የግዛት አንድነት ቁርጠኛ አቋም በመያዟም ሰላምና መረጋጋት ለመላው ኢትዮጵያውያን ትሻለች ብሏል። በሌላ በኩል የአሜሪካ የአፍሪካ ቀንድ ልዩ መልእክተኛም የኤርትራ ወታደሮች የትግራይን ድንበር ተሻግረው ወረራ መፈጸማቸው ሀገራቸው አሜሪካ ሙሉ መረጃ እንዳላት ገልጻለች። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አድርጎ የሾማቸው አምባሳደር ማይክ ሃመር የኤርትራ ሰራዊት ኢትዮጵያ የኔኔዌ የምትለው የትግራይ ድንበር ዘልቆ መግባታቸው እንደምታወቅና ድርጊቱም እንደምታወቅ ከሮይተርስ ጋር በነበራቸው ቆይታ ገልጿል። የኤርትራ ወታደሮች ድንበር አቋርጦ የሚያደርጉትን እንቅስቃሴ ስንከታተል ነበር ማለታቸውን ያሳወቀው ሮይተርስ ተግባሩም በመንግስታቸው አሜሪካ እናወግዛለን ሲሉም ማይክ ሃመር ለጋዜጠኞች በሰጡት መግለጫ አሳውቀዋል ብለዋል። የብልጽግናና የትግራይ መንግስት የአፍሪካ ህብረት የሚመራውን የሰላም ድርድር ለማሳለጥ ወደ ኢትዮጵያ ካቀኑ በኋላ በሰጡት መግለጫ ነው አምባሳደር ማይክ ሃመር የኤርትራ ሰላም አፍራሽነት ድርጊት የገለጹት። የብልጽግና ቡድን እደራደራለሁ የሚለውን መዝሙር ለዓለም አቀፉ ማህበረሰብ ማታለያ እንጂ ትግራይን ከምድረ ገጽ በፍጹም ሳያጠፋት ድርድር የሚባል ነገር እንደሌለ ለአምባሳደሮቹ ሰብስቦ መናገሩ ተገለጸም። ከዓለም አቀፍ ማህበረሰብ ለሚቀርብበት ወቀሳና ጫና ለመቀነስ ሲል በየትኛውም ጊዜና ቦታ ለሰላማዊ ድርድር መዘጋጀቱን ሲገልጽ የከረመው የብልጽግና ቡድን
በተለያዩ ሀገራት የሚገኙ አምባሳደሮቻቸውን የግፋት ዓላማውን ግልጽ አድርጎላቸዋል። በዚህም ዲፕሎማቶቹ በተሾመበት ዘርፍ ለሰላማዊ ድርድር ሳይሆን ዓላማቸው ትግራይን ማንበርከክ በመሆኑ የህወሓትና የትግራይ ሰራዊት ስም ለማጥፋት ለሌሊት ተቀን እንዲታትሩ አቅጣጫ መስጠቱ ታውቋል። ከዚህ በተጨማሪ የብልጽግና ቡድን የራስን እኩይ ዓላማ ለጅላንፎ ተከታዮቹ ለሰላም አሻፈረኝ የሚለው ህወሓት መሆኑን ለማሳመን በይፋዊ የማህበራዊ ትስስር ገጻቸው ላይ ያሳውቀዋል። ብሪተኛው ቡድን ለሰላም ሲለመን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖ ረግጦ ከሰላም ዘንባባ ይልቅ ጥይት ማወዛወዝን ምርጫው አድርጓል የሚለው የብልጽግና ጽሁፍ በዚህ ተግባሩም ከማንም በላይ ለትግራይ ህዝብ ምጽአት ይዞ የመጣ ታላቅ መርገምት መሆኑን በሚያስመሰክር መልኩም ዳግም ጦርነት ከፍቷል ብለዋል። በዚህም ጠቡ ከህወሓት ሳይሆን ከትግራይ ህዝብ ጋር መሆኑን እንደ ምጽአት ቀን ሁላችሁም ከገጸ ምድር አጠፋችኋለሁ ሲል ነው በይፋ የገለጸው። የኢትዮጵያ መሪዎች ከአምባገነኑ የኤርትራ መንግስት ጋር በመሆን በትግራይ ላይ በከፈቱት ጦርነት ላይ የፈጸሟቸውን ወንጀሎች ሆን ብለው ያደረጉት መሆኑን የኢትዮጵያ ሰብአዊ መብት ጥሰቶችን የሚመረምር አጣሪ ኮሚሽኑ አሳወቀም። በተለያዩ የኢትዮጵያ አካባቢና በትግራይ ህዝብ ላይ የተፈጸሙ ወንጀሎችን እንዲያጣራም በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው ኮሚሽን የመጀመሪያ ያለው ሪፖርት ትላንት ይፋ አድርገዋል። በዚህ 21 ገጽ ይዞ የወጣው የአጣሪ ባለሙያዎች ኮሚቴ ሪፖርት ውስጥ በትግራይ ላይ የተፈጸመው የዘር ማጽዳት ወንጀል በፌዴራል መንግስት የተደገፈና የተነደፈ ጾታዊ ጥቃትን እንደ ጦር መሳሪያ መጠቀም፣ ጅምላ ግድያና ሌሎች ወንጀሎች መፈጸማቸውን የሚያረጋግጥ መነሻ መረጃ ማግኘቱን አሳውቀዋል። በትግራይ ጦርነት ላይ የተሳተፉ የተለያዩ ወገኖች የጦር ወንጀል ፈጽመዋል ብለው ቢያምንም በትግራይ ላይ የደረሱ ግፎች ግን ከመብዛታቸው የተነሳ አሁንም ገና ብዙ ጥረት የሚጠይቅ መሆኑ ጠቁሟል። የብልጽግና ቡድን ለትግራይ ህዝብ ሰብአዊነት እንዳይደርስ ሆን ብሎ በሚያደርገው ክልከላም ትግራይን በረሃብ እንደቀጣ ታሳውቀዋል። በትግራይ ህዝብ ላይ በተፈጸሙ እያንዳንዱ ወንጀሎች ጀርባ የብልጽግና ቡድን እጅ እንዳለበት አሳውቀዋል። የባለሙያዎች ዘገባ አክለውም በበርካታ አጋጣሚዎች ይህን ለማመን የሚያስችል በቂ ምክንያት እንዳለው በመግለጽ እነዚህ ጥሰቶች የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎች ደረጃ የያዙ ናቸው ማለቱም የዜና ምንጮቹን ገልጿል። በመነሻ ሪፖርት ላይ ከ1000 በላይ የትግራይ ሴቶችና ልጃገረዶች የአስገድዶ መደፈር ድርጊት እንደተፈጸመባቸው ኮሚሽኑ ሲገልጽ፣ ይህ አሃዝ ግን ከዚህ ከፍ ያለ ሊሆን እንደሚችል እንደማያጠራጥር ነው የገለጹም። በትግራይ ህዝብ ላይ የተፈጸሙ ግፎችን በሙሉ በኢትዮጵያ መከላከያ ኃይል፣ በኤርትራ ሰራዊትና የአማራ ፋኖና ሚሊሻ ካለ ምህረት መፈጸማቸው ያሳወቀ ሲሆን በተለይም በምዕራብ ትግራይ ተወላጆች ላይ የደረሰው አስገድዶ መድፈርና ጾታዊ ጥቃት መቀጠሉን ኮሚሽኑ ታማኝ መረጃ ማግኘቱን አመላክቷል። የኢትዮጵያ ወታደሮችን መቀለ በነበረበት ወቅት አስገድዶ መድፈርና ሌሎች ጾታዊ ጥቃቶችን መፈጸማቸው ያረጋገጠው ኮሚሽኑ የወታደሮቹ ጭካኔ ያስደነገጣቸው የከተማ ነዋሪዎችም የተሻለ ደህንነት ወደሚሰማቸው ቦታ እንዲመርጡ ተገደዋል ብሏል። ወታደሮቹ በተጨማሪ መቀለን እንደተቆጣጠሩ ነዋሪዎችን በዘፈቀደ በማሰር ከፍተኛ ድብደባ መፈጸማቸውና በሚገባ የተቀነባበረ ዘረፋ ስልት ተጠቅመው ከተማዋን አራቁተዋታል ብሏል። የከተማዋ የከንቲባ ጽህፈት ቤትን፣ ጠቅላይ ፍርድ ቤትን፣ ትምህርት ቤቶችንና ሆስፒታሎችን ጨምሮ የትግራይ ህዝብ የሚገለገልባቸው የተለያዩ የመንግስት መስሪያ ቤቶች የነበሩ የመንግስት ንብረቶች በኢትዮጵያ ወታደሮች መዘረፋቸውን ገልጿል። ከሴቶች ጌጣጌጥ ገንዘብና ሌሎች የቤት እቃዎችን በኃይል ተወስደዋልም ብሏል። ወታደሮቹ የሲቪል ቁሶችን ለወታደራዊ አገልግሎት ሲጠቀሙ አጼ ዮሐንስ አራተኛና ሁለተኛ ደረጃ ትምህርት ቤትና አይደር ሆስፒታልን ቢያንስ ለአምስት ወራት በቁጥጥር ስር አውለው ለራሳቸው መጠቀማቸው አሳውቀዋል። ከዚህ በተጨማሪ የኢትዮጵያ አየር ኃይል በተጎጋ ገበያ ላይ ባደረሰው የአየር ድብደባ ጉዳት የደረሰባቸውን ንጹሐን ዜጎች ለመሰብሰብ ሲሞክሩም ወታደሮቹ አምቡላንሶችን ከመቀለ ለ48 ሰዓታት አግደው ሌላ ክፋት መፈጸማቸውን አቅርበዋል። አጣሪ ኮሚሽኑ ይህንን ጥናት በትግራይ ህዝብ ላይ ከከፈተው ወንጀል ከባህር በማንኪያ ያህል መሆኑንም ሳይጠቅስ አላለፈም። የአዲስ አበባ ፖሊስ ኮሚሽን የከተማ ፖሊስ አባላት ወደ ጦር ሜዳ ሄደው እንዲዋጉ መወሰኑ ገለጸም። አዲስ አበባ ፖሊስ ኮሚሽን የከተማ ፖሊስ አባላት ወደ ጦር ሜዳ ሄደው እንዲዋጉ ሲወስን ከየክፍለ ከተማው 77 ሰው እየተዋጣ ለጊዜው ኮልፌ ማሰልጠኛ እንዲገቡ መደረጋቸው ተነግሯል። ወደ ጦር ሜዳ እንዲሄዱ ከመመለመሉ የከተማዋ ፖሊሶች ውስጥ በርካታ አባላት ከማሰልጠኛው ካምፕ እንደጠፉም ታውቋል። ወደ ውጊያው አልሄድም ብለው በግልጽ ለቅርብ ኃላፊ የተናገሩ አባላት ደግሞ ለእስር መዳረጋቸው ተሰምቷል። ወታደር እያለ የከተማዋ ፖሊስ እንድንዘምት የተደረገው በምን ምክንያት ነው ብለው ጥያቄ ያነሱ የፖሊስ አባላትም ከአባል እስከ አመራር ታስረው ፍርድ ቤት መቅረባቸው ተሰምቷል። የታሰሩት አባላት የተለያየ መጠን ያለው የገንዘብ ዋስ መፈታተያ ላይ መሆኑን ታውቋል። የብልጽግና ቡድን ለሚዲያ ፍጆታና ለዲፕሎማሲ ጨረፍታ የሚጠቀመው የሰላም ፈላጊነት የሰሙ የፖሊስ አባላቱ በጉዳዩ ግራ ተጋብተዋል።
ደጋግሞ የከተማዋ ፖሊስ የህዝብ አገልጋይ እንጂ ጦረኛ ወታደር አይደለም፣ ወታደር እያለ ለምን እንደዚህ አይነት ጥያቄ ይቀርባል ብለው ኃላፊዎችን የጠየቁ ሲሆን ስራ ቤቱ በምላሹ እንደዚህ አይነት ጥያቄ የሚጠይቁ አባላት ከጁንታው ለይተን አናያቸውም፣ የጁንታ ደጋፊ ናቸው የሚል ዲጂታል ሰራዊት ዲጂታል ማንስቲ ከሚባለው የበታ ዲጂታል ወያኔ የዲጂታል ወያኔ ዲጂታል ወያኔ ለነ ዲጂታል አለ ከዛ የበለጠ የለም ከዲጂታል ወያኔ የዲጂታል ወያኔ ዲጂታል ወያኔ አሁን ዋንኛ የመረጃ ማሰራጫ